سلام ودي تبيت سبوتاتين اندي ناتش اينو بتام تفتنال ياو يتدار وغونو زارين جدي ياسوك انجرا مبلات عاستر لتوت بيب دللنو ياسوك انجرا البلا مبلو عواج سلو تابي لامي جمرا يجزي انجرا لقا كرون دا سارك تنيال ياو يا يجعل كتلا ساي مالچلو اندس ناكوي ما انجرا كونك نينو بندك جرا تبالا اللي እስኪ አብራችሁኝ ሁኑ ሁኑ እንግዲህ እኔ እንጀራ ለመጋገር መጀመሪያ ያረኩት ነገር ብቻው ጣይፍ እርሾና ውሃ ከዛ ካረቀም በኋላ ያው ዛሬ ማለት ነው አብስቴን አርኪ እቺ እንጀራ ይልጋገር ነው የመጀመሪያ እንጀራ እንግዲህ እንዴት እንደሚሆን አብረን እናያለን ያው ዛሬ ቃተኛ ትበላለ ሌላው ቢቀር የመጀመሪያው ለማ ታሪክ ሆነ ይሄ መዘገባል ወይ Anyways, በስንት ቆያውን ስንት አመትሽ ነው? 22 22 አመትሽ እንጀራ ጋግረሻል እንዴ? ትስተካከለ በጣም ትልቅ ነገር ነው? አዎ በጣም ትንሽ ነገር ነው ጋግረሻል አይ ከዚህ ፍትኮ ቤትም ይያለውኝ ያው ጎቻ ምናምን ብቻ ነው ስለዚህ ምንም ሁሉም ሰው እኔ የተማርኩት ነገር ከትዳር በፊት እንጀራ መቻል ግዴታ ነው ያው ትዳር ላይም ይለመዳል አንድ ላይ ባላችሁ ሲያግዛችሁ በተለይ ደው እንግዲህ አሁን ለትጋግር ነው ቤቢሹ እንደምታት ጆጓን ይዛለች ግራ በመጋባት ሂደት ውስጥ ነው ያለችው ከታች ጀምሪ መጀመሪያ ከታች ዝቅ አርገሽ ጀምሪና ከፍ ያረክሽ ዙሪ አው አንዴ ላሰ እሺ ላሰ የቆ አንዴ ጎበዝ በቃ ይሄ ቆንጆ ነው አላቀሊቱ አልክም ወደ ላይ ወደ ግ ያረቻ ሙያት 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 ቶሎ ከረቴዝ እንግዲህ አፋ በቃ ደፍተሽ እኮ ነው ልጅ ታታ ወፈረም ዋው ጭሱ ራሱ ያስተውቃል ዋው እንጀራ እንጀራው ስካር አለበት እንጀራው እንደምታዩት ሰላም ሊያኔ ካሽሮለት አመት ጀምሮ አያቴ ስታዘጋጀች የቆየችውን የባልተን ዳውጤቶች ሳይና ከሷ ስሩኝ ስማር ሳግዝ ነው ያደኩት አሁን ላይ ግን ያንን የባልተን ዳውጤቶች ከሷ ተረክቤያለሁ ስታሽሩ ምናዘጋጀቸው ውጤቶች ምጥን ሽሮ ወይም ደግሞ ካተርና ከሽምብራ አንድ ላይ የሚሰራ የሽምብራ ሽሮ ብዙ ጊዜ ለስኳር በሽተኞችና ሪህ በሽታ ላለባቸው ሰዎች ተመራጭ ነው እንዲሁም ነጭ ሽሮ
እና በርበሬ ናቸው። እኛ ለምን ይመርጡናል? ምን ተቀማቸው ግባቶች ንጹህና ለጤና ተስማሚ? ራቱን የተበቃ አዘገጃጀት ሩም ጣም ኤክስፖርት ስታንዳርድ ያበቁና ተመጣጣኝ ዋጋ ከጥራት ጋር ይዘን ይቀርባሉ። ውሃ፣ ዘይት፣ ጨው ብቻ በመጠቀም በ15 ደቂቃ ውስጥ ደስታውን ያጣጥሙ። እንዴት ያገኙናል? እዚህ ጋር ባለው ስልክ ቁጥርና እንዲሁም በኢንስታግራም ፔጃችን ቴክስት ማድረግ ይችላሉ። ይደውሉ። ያሉበት ቦታ በነፃ እናደርሳለን። ኤክስፖርትም እናደርጋለን። ራትና ጣዕም መገለጫችን ነው። ደስታሽሩ። በለው አንተ ቻልሽ። የመጀመሪያ ቀንሽ ግን አይመስልም ብል እስከ ዛሬ በሱቅ እንጀራ የሰከሽኝ እንደዚህ እየቻልሽ ነው እና የቱ ይብሳል? እኔ 15 ብር 20 ብር መክፈል ነበር የሰለችኝ። ከምንም በላይ እስቲ በል ለትሻይ ነ የአይኑ መትለቅ እና ማነስ የእንጀራውን ቴስት ይለያል ብለሽ ታስቢያለሽ ወይስ ምንድን ነው ፖይንቱ? አይኑ ቢጠብ ቢሰፋ? አይኑ በጣም ስተላለቅ ምንድን ነው? ምናች ከመጀመሪያዎቹ ምናምን በቃ ትንሽ ክፍተት ዳፍተት ሁለት ቦታ ተፈጠረብኝ ተፈጠረ። ከዚህ ግን ክቡ ተሰጥቷል። ዋና ደግሞ እሱ። ስለዚህ ይሻላል። እያሻሻልሽ እየመጣሽ ነው። ናይስ። መጀመሪያ ቀን እኮ ነው የምር ለአይን ነው ማለት ነው። እስካሁን ባይ ዘ ወይ አሪፍ እንጀራ እኮ ጋግረሻል። በየመሃሉ እናስብ። አንዳንድ የሚያስብን እንጀራ በስማ 2000 አይን በይው ያለው 2800 ኧረ አንቺ በሚሊዮን ነይ። አይን ስንት አይን ሲኖረው ነው አሪፍ? እሺ በ አሁን አንተ የኔን እንጀራ አይደለ በጣም የተናገርከው? አሁን ይሄ የመጨረሻ ነው። የመጨረሻ ጉቻ ጋግራለሁ ለቃተኛ። ይሄን ግን አንተ እኔ አረ እኔማ ከዚህ የተሻለ እጋግራለሁ። ኩኩ ዝም ብለሽ ብቻ ማለት ነው አንቺ ትመሰክሪያለሽ። እውነት በትክክል ነው የምመሰክር የማን እንጀራ እንደሚሻል ማለት እጋግራለሁ። አረ እንዳታስብ። እንግዲህ ይህንን ሁሉ ኢንስትራክሽን አብራት እያገዘቻት የነበረች ኩኩ ነች። ስለዚህ የመጀመሪያ እንጀራዋን ቤቢሹ ስጋግር ኩኩ እግዚአብሔርን በጣም ይሻላል። እስካር አለበት እዚህ ጋር ቀድ ሲደባደቡ የቀደደው በቃ ሁልጊዜ ከጎኔ ማትለየኝ። የመጀመሪያ ምስር ወጧንም ስትሰራ ኩኩ ነበረች። የመጀመሪያ ሌላ ምንድን ነው ያደረግሽው? ይህ ነገር የበሰላል መሰለኝ። የበሰላል መሰለኝ ይህ ነገር ናጋግርናሁ ከዚህ የተሻለማ ካልጋገርኩ። አንቺ እንግዲህ ከስንት ሙከራ በኋላ ነው እያስተካከልሽ? አሟሽልኝ መጀመሪያ እባክሽ። ደንብ ግን አሟሽተዋለች። በኋላ ልነግረው ነው እንደ አሽቃባጭ ስለሆንክ ጎበዝ ነው። እኔ ባይዘዌ አርት ስለማደንቅ እና ስለምወድ እንጂ ሌላ ተበላሸ ዘንድሮ። ኤኒዌይስ አርቴን ካስረዳው በኋላ ኩኩ አስተካክሏለች። ሆነ ማለ እኔ አክቹዋሊ
واو انجدي فاينالي فاينال بيبي አሁን እሺ አሁን ደምድ ነው ኒ ደንጎቻችን ይሰራላ ቃተኛችን ቃተኛችንን ሰራልሽ አሁን እሺ ከዛ ነው ማቀው አሁን ስለ ቴስት ስለ እንጀራ ቴስት ያወቅኩት እኔ ቃተኛ እናት እንጀራ ስጋግር ታበላይ ነበር እዛኔ አውቀዋለሁ ቴስቱ ስለዚህ በሱ ቴስት ነው ምን ወዳደረው ይያልኩሽ ነው እኔና እንጂ እኮ የእናትክ እንጀራ ቴስት ማመጣል ነው አይደለም የሚታወቀው ቃተኛ ተሰብቶ ሲበላበት ነው በትኩስነቱ እንጀራ ጣሙ አለ ስለዚህ የቀድም በጋገርኳት በዛ በቀዳዳው ምናም ሙድ እንዳያሽ አይቀጥልም አሁን ጣሙ ላይ ነው ለምን ሰራው ቃተኛው አ ጣሙ ላይ ነው ኩኩ ምዳኛው ማለት ያው እንግዲህ እንደምትዩት አሁን እየውሽታለሁ ኩኩ የጠበቀች ነው እንግዲህ የማንቃተኛ እንደሚጣፍጥ እንግዲህ ዳኛችን ኩኩ ስካን ስታግዘን የነበረችው ምሷ ነች ስለዚህ ያው ቀርቦልሻል አሁን ከሁለቱ መምረጥ ያንቺ ፋንታ ይሆናል ማለት ነው ሁለቱንም ቀንሰሽ አስተያየት ሰጫለሽ አይ እንደዛ የሚባል እውነተኛ መልስ ነው አይ የእንጀራ ቴስት ይታወቃል ይባላል እንጎቻ ላይ እንትን ቃተኛ ላይ መጣንታፍታ ቆመሽ ቆለቱና ወዳ ማወዳደር ነው እንጂ መጣፈጡ እንደሚጣፍጥ ማናቀለን ለታችን መጣፈጡ የግራኒ እጅ ነው የሚያሳየው በርበሬው መስፋ ምንድነው እንጀራው ግን እንዴት ልቁራ እንጀራውን እንትን ቤብ ሹካና እንትን አምጪላት እንጀራው ስንስ ዳራቅ ቢኖር ጥሩ ነበር። ኦኬ። ስለዚህ የማን አሸንፋል? ሳማ አሸንፋል። አይናይ ነው አለን ታታለሽ። አሁን ተመጪና በይብ ደሞ ትቀምሻለሽ። ቤት ሰዎቻችን እንዳያችሁት ነበር። የዛሬው ፕሮግራም በይብሽ ግን አንተ የጌታዬ ምን ተሰማሽ? ማይ ኤክስፔክቴሽንሽ እና ቀላል ነው እንን ቪዲዮ ስለቀው ሱ መጠየቃችሁ አይቀርም ግን እንወዳችኋለን ስቴቱ በቀር በጊዜ መልቀቃችን አይቀር አዎ ወይ ምክንያቱም ወይ ራሱ እንደቋለ አዎ ካለታንዱ አንደም ስለአረጋ በቀጣይ ቪዲዮ እንወዳችኋለን